የአሜሪካ ምስክርነት ስለስንዴው ተቃውሞ ገጥሞታል። እኛ እየተራብን ለምን? ዓለምን ከጫፍ እስከ ጫፍ ማለት ይቻላል በስንዴ ምርታቸው የሚመግቡት ሩሲያና ዩክሬን በምዕራባውያን ሴራ ምክንያት ጦርነት ውስጥ ገብተዋል። የሩሲያና ዩክሬን ጦርነትም በስንዴ ንግድ ላይ ከፍተኛ የሆነ ተጽዕኖ አሳድሯል። በዓለም አቀፍ ደረጃም ስንዴ በአሁኑ ሰዓት ተፈላጊነቱ ከፍ ያለ ሆኗል። ይህን አጋጣሚ ደግሞ ኢትዮጵያ ልጠቀምበት እያለች ነው። ኢትዮጵያ በዓለም አደባባይ ስንዴ አምራችና ላኪ ልባልበት እያለች ደፋ ቀና እያለች ነው። ወገቧንም ጠበቅ አድርጋ አስራ ስንዴኑ ግዙኝ፣ ለዓለም የሚተርፍ ስንዴ አለኝ እያለች ነው። መንግስት ደግሞ አጋጣሚውን ተጠቅሞ ስለ ስንዴ ብዙ ማውራት ጀምሯል። እኛ ቃላችንን የምንጠብቅ፣ በቃላችን የምንኖር፣ ቃል የገባነውን ወደ ተግባር የምንቀይር መንግስት ነን እያለ ነው መንግስት በመግለጫው ሰሞኑ። ጠቅላይ ሚኒስትር አብይ አህመድም በስንዴ ጉዳይ ብዙ መግለጫዎችን ሲሰጡ ይሰማል። በተለይ ወደ ባሌ እየተመላለሱ የስንዴ ማሳ ሲጎበኙ እንደነበር እናስታውሳለን። የቀድሞ የናይጄሪያው ፕሬዝዳንት ኦባሳንጆ ሳይቀሩ የባሌውን የስንዴ ማሳ ጎብኝተውት ነበር። የናይጄሪያ ሚዲያዎች ኦባሳንጆ የጎበኙትን የስንዴ ማሳ ከተመለከቱ በኋላ ኢትዮጵያ ወደ ውጭ ስንዴ ልትልክ ነው፣ ይህ ለአፍሪካ ታላቅ ኩራት ነው ሲሉ የናይጄሪያ ሚዲያዎች ዘግበው እንደነበር እናስታውሳለን። የናይጄሪያ ሚዲያዎች ስለ ኢትዮጵያ የስንዴ ምርት በሰፊው እየዘገቡ ነው ሲል ኢቢሲ የናይጄሪያ ሚዲያዎችን አጣቅሶ ሲዘግብም እንደነበር እናስታውሳለን። የናይጄሪያ ሚዲያዎች ስለ ኢትዮጵያ ስንዴ ዘግቡ ብለው የኢትዮጵያ መንግስት ሚዲያዎች ሲቀባበሉትም ከሰባት ወራት በፊት ለመታዘብ በቅተናል። የኬንያ ሚዲያዎችም ስለ ኢትዮጵያ ስንዴ ዘግበዋል ተብሎ በመንግስት ሚዲያዎች በኩል በተመሳሳይ ሲዘገብም ተመልክተናል። ስለ ኢትዮጵያ ስንዴ ዘገቡ ተብለው የተጠሩትን ሚዲያዎች ከፍተን ስንመለከት ደግሞ አንዳንዶቹን የጻፉት ኢትዮጵያውያን ባለስልጣን መሆናቸውን ስናይም ተደናግጠናል። ነገሩ እንዴት ነው? አንቺው ታሮጪው አንቺው ታመጪው አልሆነም ወይ ብለን በሰዓቱ ታዝበን አልፈን ነበር። አሁን ደግሞ ኢትዮጵያ ወደ ውጭ ስንዴ መላክ መጀመሯን ጠቅላይ ሚኒስትር አብይ አህመድ በይፋ ተናግረዋል። ጠቅላይ ሚኒስትር አብይ የስንዴ ምርትን ወደ ውጭ እንልካለን፣ ኢትዮጵያን እንመግባለን፣ ዓለምንም እንመግባለን፣ የውጭ ምንዛሬ እናስመጣለን ብዬ ቀደም ብዬ ሐሳቡን ሳመጣው ብዙዎች አልተቀበሉኝም ነበር ብለዋል። ከኔ ጎን ያሉት ባለስልጣናት እንኳን ያን ያህል እምነት አልነበራቸውም በማለት ዶክተር አብይ የስንዴና ምርት ሐሳብ አመንጪ ራሳቸው እንደሆኑ በዙሪያ ጥምጥም መንገድ ነግረውናል። የዶክተር አብይ ስንዴና ምርት ሐሳብ አስደናቂ ነው። ኢትዮጵያ ስንዴ አምርታ ወደ ውጭ ብትልክም መልካም ነገር እንደሆነ ሁላችንም ኢትዮጵያውያን እንረዳለን። ግን እውነት ኢትዮጵያ ስንዴ ተርፏት ነው ወደ ውጭ የምትልከው? የአዲስ አበባ ሕዝብ በዳቦ አልተቸገረም? የቦረና የጉጂ ዞን በረሃብ እየተቸገረ በጎን ስንዴ ላክም ብለን ብናወራስ ነገሩ ጥሩ ምርታ ይሆናል የሚለው ጉዳይ ግን አጠያቂ ነው፣ ለክርክርም የሚጋብዝ ነው። በነገራችን ላይ ሩሲያ ስንዴዋን እንዳትሸጥ ብዙ አሻጥር የሰራችው አሜሪካ ስለ ኢትዮጵያ ስንዴም ጥሩ መረጃ እያመጣች ነው። አሜሪካ ከወራት በፊት ስለ ኢትዮጵያ ስንዴ ምን እንዳለች እንመልከትና በስንዴው ላይ የተነሳውን ሮሮ ለመመልከት እንሞክራለን። እንደ አሜሪካ ግብርና ቢሮ መረጃ ከሆነ በኢትዮጵያ የስንዴ ምርት ዘርፍ ትልቅ ምርታ እያሳየና ምርታማነቱ እየጨመረ ነው። የአሜሪካ የውጭ ግብርና ቢሮ ሪፖርት ኢትዮጵያ በፈረንጆቹ 2022-2023 ዓመተ ምህረት ውስጥ 5.7 ሚሊዮን ቶን ስንዴ ታመርታለች ተብሎ እንደሚጠበቅ አመልክቷል። ይህም ካለፈው የምርት ዘመን በ3.26% ከፍ ያለ ነው። የኢትዮጵያ መንግስት ባለፉት 3 ዓመታት የስንዴ ምርት እንዲጨምር በርካታ ድጋፎችን እያደረገ መሆኑን ያስታወሰው ይህ ሪፖርት የኤክስቴንሽን ድጋፍ፣ የመስኖ ልማት፣ በዘመናዊ መሳሪያ የታገዘ የእርሻ ስርዓት እንዲሁም ሌሎች ግብዓቶች እንደሚያቀርብም ዘርዝሯል። ኢትዮጵያ ከዚህ በፊት 70% ያለ የሀገር ውስጥ ፍላጎቷን የምታመርት ሲሆን 30% ያህሉን ደግሞ ከውጭ እንደምታስገባ መረጃዎች ያመለክታሉ። ከውጭ ከምታስገባው የተወሰነውን ስንዴ የውጭ ምንዛሬ በማውጣት የምትገዛ ሲሆን ቀሪውን ደግሞ ከአሜሪካ በእርዳታ እንደምታገኝ የአሜሪካ የውጭ ግብርና ምርት ቢሮ መረጃ ያሳያል። ኢትዮጵያ እንደ አውሮፓውያን አቆጣጠር በ2023 ያላትን የስንዴ ፍላጎት በሀገር ውስጥ ምርት ለማሟላትና ከባህር ማዶ የምታስገባውን ለማስቀረት አቅዳ እየሰራች መሆኑ በተደጋጋሚ ሲገለጽ ቆይቷል። አሁን ኢትዮጵያ 2023 ላይ ገብታለች፣ ስንዴም ለውጭ አገር ልካለው እያለች ነው። ኢትዮጵያ ወደ ውጭ ስንዴ ልትልክ ነው የሚለውን መረጃ የሰሙት ኢትዮጵያውያን የዳቦ ቤት ባለቤቶች ግን እኛ እዚህ ስንዴ ስንዴ እያልን ለምን ስንዴ ወደ ውጭ ይላካል እያሉ ቅሬታ እያቀረቡ ይገኛል። የዳቦ ቤት ፋብሪካ ባለቤቶች ስንዴ በጥቁር ገበያ እየተሸጠ ነው፣ ከገበያ ጠፍቷል እያሉ ነው። መቼም ኢትዮጵያ ውስጥ ከቅርብ ጊዜ ወዲህ ሲሚንቶ በጥቁር ገበያ ሲሸጥ፣ ነዳጅ በጥቁር ገበያ ሲሸጥ፣ ህዝቡ ደግሞ ሲበዘበዝ፣ አሻጥረኞቹ ደግሞ በፍጥነት ሚሊዮነር ቢሊዮነር ሲሆኑ እየተመለከትን ነበር። አሁን ደግሞ ስንዴ በጥቁር ገበያ ውስጥ ገብታለች እያሉን ነው።
የዳቦ ቤት ባለቤቶች ስንዴ ከተገኘ በአሁኑ ሰዓት የሚገዛው 7000 ነው፣ እሱንም ከተገኘ ነው እያሉ ነው። 7000 የሚሸጠው ደግሞ በጥቁር ገበያ ነው። ስንዴ በጥቁር ገበያ ቀጣይ ስንት እንደሚሸጥ ግን አይታወቅም። የባሌ ገበሬዎች ደግሞ ስንዴያችንን መንግስት እኔ ነኝ የምገዛው ብሎ በቅናሽ ዋጋ ገዝቶብናል፣ እኛ ተጠቃሚ አልሆንም፣ ስንዴውንም እንገዛለን እያሉ ቤት ለቤት እየዞሩ የመንግስት ኃይሎች ወስደውብናል እያሉ አቤቱታ እያቀረቡ እንደነበር እናስታውሳለን። በዚህ ጉዳይ ከመንግስት በኩል ግን መልስ አልተሰጠም። እውነት መንግስት ቤት ለቤት እየዞረ ስንዴ ገዝቷል የሚለውን ጉዳይ በሶስተኛ ወገን ማረጋገጥም አልተቻለም። ስንዴ ኢትዮጵያ ወደ ውጭ ልትልክ ነው። ነገር ግን ከአራት ዓመት በፊት 2 ብር ከ50 የምትሸጠው ዳቦ ዛሬ በአዲስ አበባ ከተማ ከ6 ብር እስከ 10 ብር ድረስ ትሸጣለች። አሁን ደግሞ ስንዴ ከገበያ ላይ ስለጠፋ የዳቦ ነገር አስቸጋሪ ሆኗል። የቦረና ህዝብ ደግሞ ስንዴ አጣው ብሎ ስንዴ ወደሚሸጥላት ኬንያ በረሃብ ምክንያት እየተሰደደ ነው። ኢትዮጵያ ደግሞ ስንዴ ለጅቡቲም ለኬንያም ለሌላው ዓለምም እልካለሁ እያለች ነው። ከስንዴ ጋር በተያያዘ ሰሞኑን የተፈጠረውን ውዝግብ ሪፖርተር ጋዜጣ ያስነበበውን ጉዳይ ቀጥለን እንመልከት። ከ220 በላይ አባላት ያሉት የዱቄት አምራቾች ማህበር እንዳመለከተው የስንዴ ዋጋ በሚረክስበትና በአብዛኛው ዱቄት፣ ብስኩት፣ መኮሮኒና መሰል ምርቶችን የሚያመርቱ ፋብሪካዎች ስንዴውን የሚሰበስቡት በዚህ ወቅት ቢሆንም ምርቱን ማግኘት ተቸግረዋል። የማህበሩ ፕሬዝዳንት አቶ ሙሉነ ለማ እንደሚገልጹት ለዱቄትና ተያያዥ ምርቶችን የሚያመርቱ ፋብሪካዎች ስንዴን ገበያ ላይ ማግኘት ካቆሙ ከ5 ሳምንታት በላይ ሆኗቸዋል። በተለይ አዲስ አበባ ውስጥ ያሉት ፋብሪካዎች በየዓመቱ እንደሚያደርጉት በዚህ ወቅት ከአዲስ አበባ ከተማ ገበያ ስንዴ ማግኘት ባለመቻላቸው ብዙዎቹ ዱቄት ማምረት ወደ ማቆም እየገቡ ነው። በተለይ ከፍተኛ የስንዴ ምርት ከሚመረትበት የኦሮሚያ ክልል እንደ ቀድሞ ስንዴ እንዳይገባ መከልከሉ ለችግሩ መባባስ ምክንያት መሆኑም ተገልጿል። ይህ ያልተጠበቀና ያልታሰበ የስንዴ ማግኘት ችግር ከታወቀ ወዲህ ማህበሩ ምክንያቱን ለማወቅ ያደረገው ጥረት ብዙም ውጤት ስላላመጣ ሁኔታው በእጅጉ እንዳሳሰባቸውም ፕሬዝዳንቱ ሳይገልጹ አላለፉም። እንደ አቶ ሙሉነ ገለጻ በኢትዮጵያ ውስጥ ከ425 በላይ የሚሆኑ የዱቄት አምራቾች ያሉ ሲሆን የስንዴ እጥረቱ በአዲስ አበባ የሚገኙትን ብቻ ሳይሆን በክልል ከተሞች የሚገኙ ዱቄት አምራቾችን እየፈተነ መሆኑን ነው። ኢትዮጵያ የስንዴ ምርቷን ማሳደጓን በመስክ ምልከታ ጭምር አረጋግጠናል የሚሉት ፕሬዝዳንቱ በዚህ ወቅት የስንዴ ምርት እጥረት እንደማይኖር እርግጠኛ መሆናቸውን ያስረዳሉ። ይሁን እንጂ ከአንድ ወር ተኩል በላይ የስንዴ ግብይት መስተጓጎሉ የማህበራቸው አባላት የሆኑ የዱቄት አምራቾች ምርቱን ለማግኘት ባለመቻላቸው ስራ ወደ ማቆም እንደገቡና አንዳንዱም በኮንትሮባንድ ይገባል የተባለን ስንዴ በውድ ዋጋ በመግዛት ስራ ላለማቋረጥ እየሰሩ ስለመሆናቸው ይገልጻሉ። ኢትዮጵያ ስንዴን ለውጭ ገበያ ማቅረብ መጀመሯን በእጅጉ የሚደግፉ ቢሆንም የውጭ ንግዱ የሀገር ውስጥ የስንዴ ግብይት ላይ ችግር ይፈጥራል ብለው እንዳልገመቱም አክለዋል። አሁን ያለው የስንዴ ገበያ ለዱቄት አምራቾች እንቆቅልሽ መሆኑ፣ ጭራሽ በኮንትሮባንድ መልክ በውድ ዋጋ መሸጥ መጀመሩ ለምን የሚል ጥያቄ ከማስነሳቱም በላይ ችግሩ በዚሁ ከቀጠለ ደግሞ የዱቄት አምራቾች ችግር ውስጥ እንደሚገቡ አስታውሰዋል። ከዱቄት አምራቾቹ ተረክበው ዳቦና ተያያዥ ምርት የሚያመርቱ ተቋማቶችም አገልግሎታቸውን ሊያስተጓጉል ይችላል የሚል ስጋት እንዳላቸው ፕሬዝዳንቱ ሳይገልጹ አላለፉም። እኛ እንደተረዳነው ህብረተሰቡም እንደሚያውቀው አገራችን ስንዴን ኤክስፖርት አድርጋለች የሚል መርሃ ግብር ተይዞ እየተሰራበት ነው። ጥሩ ውጤትም እየታየበት ነው። በዚህ ዓመት በአገር ደረጃ በከፍተኛ ደረጃ ምርት ተመርቷል የሚሉት አቶ ሙሉነ ምርቱ በጥሩ ሁኔታ ተመርቶ ሃርቨስቲንግ ታይም ላይ ቢሆንም ለአገር ውስጥ አምራቾች መቅረብ የነበረበት የስንዴ ምርት ግብይት ላይ ግን ለምን ችግር እንደተፈጠረ ግልጽ ሊሆንላቸው እንዳልቻለ ያመለክታሉ። በእርግጥ ኢትዮጵያ ስንዴን ለውጭ ገበያ ማቅረብ እንደተጀመረ ከአንድ ወር ተኩል በፊት እንደተነገራቸው ያስታወሱት አቶ ሙሉነ የአገር ውስጥ ግብይት ሂደቱን በተመለከተ ግን ግልጽ መረጃ ማግኘት እንደተቸገሩ ይገልጻሉ። በእኛ ግምት ከኤክስፖርት የሚሆን ምርት እስኪሰበሰብ ድረስ ከኦሮሚያ አካባቢ የሚመጣ ስንዴ ወደ አዲስ አበባ እንዳይገባ መደረጉ በቀጣይ ስንዴ ምርቱን እንድናገኝ ሊያደርጉ ነው የሚለው ጉዳይ እንደሚያሳስባቸው ያመለክታሉ። ከኦሮሚያ የሚገባው ስንዴ በድንገት በመቋረጡ ምክንያት በአንድ ወር ተኩል ጊዜ ውስጥ የስንዴ ዋጋ እንዲጨምር ሆኗል። እሱም ገበያ ላይ ከተገኘ የሚገዛ ሲሆን ምርቱ ይረክሳል በሚባልበት ወቅት እንዲጨምር ምክንያት ሊሆን ችሏል። አብዛኞቹ ፋብሪካዎች ምርት ካቆሙ ከአንድ ወር በላይ ያስቆጠሩ በመሆኑ ወደ 50 ፋብሪካዎች የሥራ መሪዎች ተሰብስበው የሚመለከተው መስሪያ ቤቶች ለማነጋገር የተደረጉ ጥረቶችም ውጤት አላመጡ። በተለያዩ መንገዶች ምርቱን ሲያገኙ የነበሩና በእጃቸው ላይ ምርት የነበራቸውም አሁን ላይ ስራ ወደ ማቆም በመግባታቸው በሌላ ስራ ሰራተኞችን ይዘው ለመቀጠል ሊፈተኑ እንደሚችሉ ጠቁመዋል። እኛ ስንዴ የምንሰበስበው በዚህ ወቅት ነው። እስከ ክረምት የሚያበቃንን ስንዴ የምንገዛበት ወቅት ነበር። ለውጭ የሚቀርበው ምርት ከተከለከለ በኋላ ለሀገር ውስጥ አምራቾች የሚሆነው መቼ ያልቅልናል እያልን እየጠበቅን ነው። ለውጭ ንግዱ የሚያስፈልገው ምርት ከተሰበሰበ በኋላ የሀገር ውስጥ ግብይቱ ይለቀቅልናል ብንልም ጊዜው እየረዘመ መምጣቱ ግን አሳስቦናል ይላሉ። ፋብሪካዎች ከዚህ ቀደም በነበራቸው ልምድ በምርት ወቅት በተለይ ከህዳር ጀምሮ የሚሰበስቡ ስንዴ ከተለያየ አቅጣጫ ይመጣ እንደነበር፣ ከጎጃም፣ ከአዋሽ፣ ከባሌ፣ ከአርሲና ከተለያዩ አካባቢዎች የሚመረተውን ስንዴ ምርቱ እንደደረሰ እንሰበስባለን፣ ብዙ የሚገኘው ከባሌ ነው፣ አሁን የተያዘብንም ከዚህ አካባቢ ያለው ስንዴ ነው፣ ሌላም አማራጭ እያገኘን ባለመሆኑ ተቸግረናል ይላሉ። አሁን የተፈጠረው የስንዴ ግብይት መስተጓጎል ከሰሞኑ ለዱቄት ዋጋ መወደድ ምክንያት እንደሆነም፣ 1 ኪሎ ዱቄት ዋጋ እስከ 85 ብር እየተሸጠ ለመሆኑ አንዱ ምክንያት
ፕሬዝዳንቱም አንድ ወር ተኩል ምርቱ አዲስ አበባ እየገባ ባለመሆኑ ዋጋው ሊወደድ መቻሉ ተጠባቂ ነው ይላሉ። ምክንያቱም በኮንትሮባንድ የሚገባውን ቢሆን 4700 ብር ይሸጥ የነበረ አንዱ ኩንታል እስከ 5700 እየተሸጠ በዚህ ዋጋ የተገዛ ስንዴ ዱቄት ሆኖ ለዳቦ ቤቶች እያቀረበ ያለው አንዱ ኩንታል ዱቄት ከ7000 ብር በላይ ነው። ስለዚህ ስንዴ ግብይት ጉዳዩን ባለው ሁኔታ ከቀጠለ የዳቦ አቅርቦት ላይ ተጽዕኖ ሊፈጥር ይችላል የሚል ስጋት አላቸው። ይህም ቢሆን ግን የአዲስ አበባ ንግድ ቢሮ በድጎማ መልክ ለነሸገርና ከረዩ ዳቦ ፋብሪካዎች የሚያቀርበውን ስንዴ አንዳንድ ፋብሪካዎች እየፈጩ ነው። ለመከላከያ የሚፈጫለ ይህንን በመፍጨት ከሚንቀሳቀስ ውጪ በአቅሙ እየሰራ ያለ ዱቄት ፋብሪካ የለም። ማህበሩ ችግሩ ከተከሰተ ወዲህ እስካሁን ለንግድና ቀጠናዊ ትስስር ሚኒስቴር፣ ለገንዘብ ሚኒስቴርና ለመሳሰሉት በደብዳቤ እያሳወቀ ሲሆን በግንባርም በመሄድ እያደረጉ ያሉ ጥረት ውጤት ያስገኝልናል የሚል እምነት ግን አላቸው። ይህ ያልታሰበ ነው የተባለ የስንዴ ግብይት ችግር መነሾ ግልጽ ባይሆንም አንዱ ምክንያት በተለይ የኦሮሚያ ክልል የስንዴ ግብይቱን በተመለከተ እንዲተገበር ያወረደው መመሪያ በአግባቡ ሊተገበር ካለመቻሉ ጋር የተያያዘ መሆኑ ግን ይነገራል። እንደ አቶ ሙሉ ነገለጻም በጉዳዩ በአዳማ በተደረገ አንድ ስብሰባ ዩኒየኖች ከገበሬው አንዱን ኩንታል ስንዴ 3200 ብር እንዲገዙ፣ በዚያም አማካይነት ለፋብሪካዎች 3381 ብር እንዲሸጥ መወሰኑን መስማታቸውን ይገልጻሉ። እኛም ከየትኛው ዩኒየኖች ጋር ተሳስረን ነው የምንሰራው ብለን ስንከታተል ዩኒየኖች በቂ የሆነ ፋይናንስ ባለማግኘታቸው፣ ከዚያ በኋላ ደግሞ 12 የሚሆኑ ባለሀብቶች ይህንን ግዢ እንዲፈጽሙና ትስስሩም ከእነሱ ጋር ይደረግላቸዋል የሚል በወሬ መስማታቸውን ነው እንጂ በደብዳቤ የተሰጠ ነገር የለም። ዋናው እኛን የረበሸን ነገር ተቀራርበን ያሉትን ችግሮች በመነጋገር መፍትሄ አለማስቀመጣቸው ነው የሚሉት ፕሬዝዳንቱ፣ አሁንም ተቀራርቦ መነጋገሩ መፍትሄ ያመጣል የሚል እምነት አላቸው። ምርት እንዳለ እርግጠኞች መሆናቸውን የሚናገሩት አቶ ሙሉነ ነገር ግን በትክክል ለወጪ ንግዱና ለሀገር ውስጥ ፍጆታ የሚሆነውን እያመጣጠነ እየሄደ ነው ወይ፣ በደንብ ተጠንቶ ነው ወይ የተሰራበት የሚለው ላይ ጥርጣሬ ማሳደሩ ነው። መጀመሪያ ዩኒየኖች ይሰራል የተባለው ግብይት ቀርቶ ባለሀብቶች በኩል ይከናወን መባሉ የዚህ አሰራር ሁኔታ ግራ ሊያጋባቸው መቻሉን ጠቁመዋል። ይህ ችግር እንዲህ ባለ ሁኔታ እየተገለጸ ቢሆንም በቅርቡ በኢትዮጵያ ምርት ገበያ በኩል ይገበያያል መባሉ ግን ለዱቄት አምራቾች የተሻለ ምርጫ ተደርጎ እንደሚወሰድ ለማወቅ ተችሏል። ማህበሩም ቢሆን ይህንን ይደግፋል። እስካሁን ድረስ የስንዴ ግብይት ጤናማ እንዳልነበር ያስታወሱት አቶ ሙሉነ መንግስት ትክክለኛ ነጋዴዎች መጥተው እንዲነግዱና የስንዴ ግብይቱ በዶክመንት የተደገፈ እንዲሆን ማህበሩ የብዙ ጊዜ ምኞት መሆኑን ገልጸዋል። ምክንያቱም ስንዴ ሲገባ ዶክመንት የለው፣ ዱቄት ሆኖ ሲወጣ ግን ከዶክመንት ጋር ስለሚወጣ ከገቢዎች ጋር ጭምር እያወዛገበን በመሆኑ የስንዴ ግብይት በትክክለኛው መንገድ ይካሄድ በሚል ሲወተውት የነበረው ማህበሩ ሲሆን ግብይቱ በምርት ገበያው በኩል ይሆናል መባሉን ይደግፋሉ። በምርት ገበያው በኩል ስንዴ ይገበያያል ተብሎ ስልጠና ሰጥተው በትክክለኛው መንገድ እየሄዱ ነው። ይህ ትልቅ ስኬት ነው። ስለዚህ የግብይት እስኪጀመር እየጠበቅን ነው። አሁን ግን አዲሱ የግዢ ሂደት እነሱን ከስራ እያስተጓጎለ በመሆኑ ግራ እያጋባቸው ነው። የክልሉ መንግስት ወሰነ በተባለው መንገድም ቢሆን ስንዴ ለማግኘት በተለይ የኦሮሚያ ንግድ ቢሆን በቀን ሁለት ጊዜ ማህበራችን መፍትሄ እየጠየቀ ነው። ይህ ክልሉ ተገብረዋለሁ ያለው ትስስር ይተገበራል ተብሎ የተነገረ በመሆኑ እስካሁን ያለመተግበሩ ያሳስበናል ይላሉ። እንዲህ ያለው ትስስር የሚፈጸመው ግብይትም ቢሆን ጥያቄ ያስነሳል። በዚህ መንገድ ብንገበያይ እንኳን የምንገዛው ስንዴ ለዳቦ ይሆናል አይሆንም የሚለው ያጠራጥረናልና ለዚህም መመካከር እንደሚያሻ ፕሬዝዳንቱ ሳይገልጹ አላለፉም። ስለዚህ የስንዴ ግብይት ፈርም ያዝና በአግባቡ እንዲከናወን እንሻለን የሚለው ማህበሩ አሁን ላይ የምርት ጥረት ሳይሆን የግብይት ሂደቱ ላይ በደንብ ያለመሰራቱ እያመጣ ላለው ችግር መፍትሄ የሚያስፈልገው መሆኑን ይጠቁማል። ኤክስፖርት ቢደረግም እጥረት እንደማይኖር ግን ማህበሩ እርግጠኛ መሆኑን ያምናል ሲል ሪፖርተር ዘግቧል።